ሬሳ አግብቶ ሊኖር ነው እያሉ ሲዘባበቱብኝ አልሰማኋቸው። እረፍ ሲሉኝ መልስ አልሰጠኋቸው። አውቃለሁ ህሉ ከሞት ጋር ቀጠሮ ይዛለች። አውቃለሁ ምናልባት የዛሬ ወር አትኖር ይሆናል። አውቃለሁ ካንሰር ሊገላት ወራት እንደቀረው ዶክተሮቹ ደጋግመው ነግረውኛል። ግን እኮ ህሉ ህይወቴ ነህ ብላኝ የለ። የእድሜዋን አመሻሽ ህይወቷ ሆኜ መገኘት እንዴት ያቅተኛል? እንዴት አንድ ቀን እንኳን ሳቋንሳ ላይ ታመልጠኛለች? እንዴት አፍቅሬ ሳላገባት ትሞታለች? ቤተሰብ እብድ አድርጎ ቢቆጥረኝም በእንቢተኝነቴ በመጽናቴ ሳቢያ አባቴ ሽማግሌ ወደ ህሉ ቤተሰብ ልኮ በአስቸኳይ እንዳገባት እንዲፈቅዱልኝ ጠየቀ። ቤተሰቦቿ ስለሚያውቁኝ ይሁን ተስፋ ስለቆረጡ እሽታቸውን ሰጡ። ያን ቀን ሽማግሌዎቹን ሰብስቤ ጋበዝኳቸው። ምን ይሁን ደስታው ባይገባኝም ጥርሴ ሳይከደን መሸ። በመሃል በሳቅ አስመስዬ ሳለቅስ ግን ማንም አላወቀብኝም። ማታውኑ ደግሞ ቀለበትና አበባ ይዤ ሄጄ ህሉን አገናኙኝ ብዬ ለመንኩ። ዶክተሮቹ ሀዘኔታቸው ፊታቸው ላይ ይነበባል። የኔ ተስፋ አጉል ህመም እንዳይሆንብኝ ፈርተው ይመስለኛል ሳቄን እያዩ ያለቀስኩ ያህል በሀዘኔታ እያዩኝ እሻሉ። በሱፍ አምሬ አበባ ጎዝጉሼ ወይንና ኬክ ይዤ ጣፋጭ የፍቅር ጊዜ እንደምናሳልፍ ቃል ገብቼላት ነበር። ግን አልሆነም። አረንጓዴ ላስቲክና ቦቴ አድርጌ አፌ በማስክ ታፍኖ እሷ ደግሞ እጇ ላይ መርፌ ተሰክቶ አፏ ላይ ባለ ብዙ ቱቦ ማፈኛ ተደርጎባት ተገናኘን። እድል ይሁን እድሏ ወይ እድለ ቢስነታችን ገጥሞ እንጃ ሰዓት ደብቄ የኖርኩት እንባ ከመቅጽበት ፊቴን አጠበ። ትንፋሼ ራሱ ትንፋሽ አጠረው። መላውስ መንቀሳቀስ እጅግሬ ለገመ። ያቺ አበባ የመሰለች ፍቅሬ ከስማ ከእርጎ የላቀችው ንጹህ ህሉ ጠቁራ ድንቡሽቡሽነቷ ደርቆ ስጋዋ በአጥንቷ ተሸፍኖ ማየት ልብና ጉልበቴን እኩል ሲሰብረው መሬት ወድቄ ሳለቅስ ተሰማኝ። ህሉ ፊት ማልቀስ አልፈለኩም ነበር። አንዳንዴ ግን ስሜት አይሸሸግም፣ በተለይ ሲጠራቀም። ህሉ እያለቀሰች በዶክተሮች ተጎትቼ ስወጣ በአይኗ ተከተለች። አበባ ላይ ያስቀመጥኩትን ቀለበት አይተዋለች። ጣቷ ላይ ማጥለቅ አለመቻሌ ቢከፋኝም ከሳቋ ጀርባ ግን ፈገግ ያለች መሰለኝና ደግሞ ደስ አለኝ። ወጥቼ ለሚዜዎቼ ደወልኩ። ለእሷ ሚዜ መረጡ። ቤቲ፣ ሉላ፣ ሰኒ ጋር ደውዬ ተዘጋጁ፣ እሁድ ህሉን አገባታለሁ አልኳቸው። እነሱም ደስ አላቸው። ዶክተሮች የአንድ ወር ከምናምን ጊዜ እንዳለኝ ነግረውኛል። ባሏ ሆኜ አንድ ቀን መጠራት በራሱ እድል አይደለም እኮ። ህሉን ሳምንቱን ሙሉ እየተመላለስኩ አየኋት። ደህና ባትሆንም ደህና ናት። ቤታችን ሰርጉ ተደግሶ የሀገር ሰው ተጠርቷል። እነ ህሉ ቤትም መጠነኛ ድግስ አለ። እነሱ ቤት ዘፈን የለም። እኛ ቤት ግን ኃይሎ ጋር እየተባለ አደረ። ባትለብሰውን ቬሎ ተገዛ። ቀለበት ተዘጋጀ። ሚዜዎች ተሰናዱ። ዓለሜን ሞት ቀድሞ ሳይወስድብኝ እኔ ልወስድበት ሰዓታት ብቻ ቀሩ። ህሉ ሽማግሌ መላኬን ሰርግ መደገሱን አታውቅም። ሂጄ ብቻ ሳገባት የምወደው ሳቋን እስከቸኩዬ እየተጨፈረ መኪና ውስጥ ገባን ወደ ሆስፒታል በር ላይ አበባ ይዞ የሚገባ የመጀመሪያው ሰው የሆንክ ይመስለኛል። ሳጉሮሬን አንቆታል። አይኔ ላይ የታቆረውን እንባ ሁለት መንጋጋኝ ቆልፎ ቢታገለው እሱ ግን አሻፈረኝ ብሎ መውረድ ጀምሯል። ማልቀስ ሲሆን መሳቅ እንዳለብኝ ሳይጠፋኝ አልቀረም። ነገ እንደምትሄድብኝ ባውቅም ዛሬ ግን እየተብሰለሰልኩ ወደ ተኛችበት ክፍል ሚዜዎቼን አስከትዬ ተጠጋሁ። ትከሻዬን የሆነ ነገር ተጭኖ ይዞኛል። ህሉን እንዳያዘጋጇት የላኳቸው እህቶቼ በር ላይ ቆመዋል። ስስ የታፈነ ድምፅ ከህሉ ክፍል ለመውጣት ሲታገል ይሰማኛል። በፊት ስሮጥ የምገባበት ክፍል ፈራሁት። መራመዴን ጠላሁት። እዛው ቅርቅር የሚል ስሜት እየወረደኝ ተጠጋሁኝ። የታፈነው ድምፅ እየቀረበኝ እየጎላ መጥቶ ወደ ድንገተኛ ጩኸት ሲለወጥ አበባዬ ከእጄ ሲወድቅ እኩል ሆነ። ሙሽራዬ ልጄ እያሉ የህሉ ናት ብቅ አሉ። ዙሪያዬን የከበቡ ሁሉ ለቅሷቸውን ጀመሩ። ጩኸት፣ እሪታ፣ ለቅሶ በረከተ።
ያለ የሌላ ኃይልን ተጠቅሜ ሁሉንም ገፈታትሬ ገባው። ህሉ በነጭ የሰርግ ቬሎ ፈንታ ጥቁር የሞት ቬሎ በሆነው አቡጀዴ ተከፍና በጋቢ ተሸፍና ጠበቀች። አይኗ ተከድኖ ፊቷ ኮስትሮ እንዳለ ነው። ጥላኝ ልትሄድ ሳትፈልግ ሞት ጎትቶ እንደወሰዳት ታስታውቃለች። ህይወት ላይ ያኔ የሰነፍኩ የተረታው ያህል ተሰማኝ። የህሉ የሰርግ ድግስ ሬሳዋ ሲሸኝበት ሳይ አቅም ከዳኝ። ህሉ ብቻዬን ጥላኝ ከቀኔ ከቀጠሯችን ቀድማ አሸለበች። ህሉ ጥላኝ ለሞት ተሸነፈ።